ከጀርባው ሰው የሚያስፈልገው ነገር እኮ አይደለም። እሺ በኩራትና በጀብደኝነት ወንጀልን እያመንክ ድርጊቱን እንድትፈጽም ያነሳሳ ወይም ያስገደደ ነገር ካለ ለአንተ ቅጣቱ እንዲቀልልን ራስ ላይ ፈርዳል። ስዩም እንዲያደርገው የገፋውን ጉዳይ በደንብ መመልከትና ማጤን አለብን። ምክንያቱም ራሳችንን እንደ ስዩም ከመሆን ለመጠበቅ ብሎም እንደ ቡድን ቀድመን መፍትሄ ማበጀት ካለብን እንድናስብ ይረዳናል። እንደሱ ካልን የቡድኑ ቀለም ሳናስበው ይቀየራል። የግል ፍላጎታችንን ካዳመጥን ስለ ቡድኑ ማሰብ አንችልም። ይበቃኛል ብለን ካልተብቃቀን የገንዘብን አምላካዊነት ሽረን ወረቀት እንደሆነ ለውስጣችን ካልነገር ነው በጊዜ ሂደት እያንዳንዳችን ጋር ይከሰታል። ልክ ነው። ሁላችንም እዚህ ያሰባሰበንን ጉዳይ በየትኛውም ጊዜ መርሳት የለብን። እዚህ ካለነው ባንዳችን ላይ አንገብጋቢ የሆነ ጉዳይ ሲመጣ እና ወደ ቡድኑ ሲቀርብ አፋጣኝ ምላሽ እንደምንሰጥ ይታወቃል። ለዛ ነው ራሱ ሲዩምን ጨምሮ ለሶስት አባላት ለህክምና ወጪና መሰረታዊ ማረፊያ እገዛ የተፈጸመ። ይሄ ቡድን በማናችንም የግል ፍላጎት ቢፈርስ ወይም በህግ ቢያዝ የተለየ የሚጎዳ ማንም የለም። ያ ማለት ግን ከፍ ሲል ሀገሪቱን የተጫናትን የሆድ አደር ስርዓት አሜን ብሎ እንደመቀበል፣ ዝቅ ሲል ደግሞ እያንዳንዳችንን እዚያ ቆመንን ሸፍጥና በደል አይገታ እያልን አምነን ተቀብለን ባለቤቱ በህይወት ባለመኖራቸው ዝግ ሆኖ የተቀመጠ አካውንት በአቶ ስዩም ታፈሰ መሪነት ይፈጽሙት የነበረው ወደ ግል አካውንታቸው ለማስተላለፍ የሀገር ሀብት ለመመዝበር የተደረገ ሙከራ እጅ ከፍንጅ በብሔራዊ ባንክ ቁጥጥር ሲስተም በመያዛቸው ወንጀሉ የሙስና ወንጀሎችን ለመደንገግ የወጣው አዋጅ ቁጥር 881 እዝባር 2007 አንቀጽ 91 እና ሀ እና 2 ስር የተመለከተውን በመተላለፍ ጥፋተኛ ሆነው ስለተገኙ በአስቸኳይ በዋለው ችሎት የስድስት ዓመት እስራት በሶስቱም ተከሳሾች ላይ ተበይኗል። ይግባኝ የሚጠይቅ ካለ ይግባኝ የመጠየቅ መብቱ የተጠበቀ ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ተነሺ። እንዴ ቀረብ ላይ ቢቢ ዝም በይ። ስለሮጥክ መቼውን ነገር ብቻ ለምን ታስባለህ? እናንተ ክፍል ካንተ ውጪ አንደኛ የሚወጣል? እናንተ ክፍል ስዕል የሚችል ልጅ ነው? ያን አይነት ስዕል መሳል ይችላል? ይችላል ወይ? እንጃ። ያንተ አይነት ስዕል መሳል አይችልም።